ሰላም ተማሪዎች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሆናችሁ ላለው በዚህ ቪዲዮ ማስተሪንግ ዘ ቲዮሪ ኢንግሊሽ ቴንስስ የሚለውን ሃይላይት ለማየት እንሞክራለን። በተለይ የመጀመሪያውን የቴንስ ክፍል ያ ማለት ሲምፕል ፕሬዘንት ቴንስ አራቱን ፓርቶች የሲምፕል ፕሬዘንትን አራቱን ፓርቶች በደንብ እናያለን ማለት ነው። እንግዲህ ስለ ቴንስ ስናወራ ለምንድን ነው ከቴንስ የምንጀምረው? እንግሊዝኛ ስናጠና ከቴንስ መጀመር አለብን አሴ ጁኒየር ማለት ነው። ለምን ግራመር ፓርት የሆኑ ጥያቄዎችን ለመስራት የሚሆን የኮሚኒኬሽን ስኪላችንን ለማዳበር ይሁን እነዚህ 12ቱ የቴንስ ክፍሎች በጣም መሰረት እና ወሳኝ ናቸው ማለት ነው። ስለዚህ ሲምፕል ጋይድ ቱ ኮንፊደንት ኮሚኒኬሽን። ስለዚህ እንግዲህ ከኢንትሮዳክሽን እንጀምራለን ማለት ኢንትሮዳክሽናችን ብዬ ያስቀመጡት ምንድነው ዋት አር ቴንስስ። እንግዲህ ቴንስስ ስንል ምን ማለት ነው? እንግዲህ ቴንስስ የምንላቸው ይሄ ጊዜ አመልካች ናቸው። ያ ማለት አንድ ድርጊት የተፈጸመበትን ጊዜ የአሁን ጊዜ ነው፣ የኃላፊ ጊዜ ነው ወይስ ወደፊት ሊሰራ የታቀደ ነው የሚለውን የሚያሳዩን ማለት ነው። እሺ ከዛ ዋይ ማስተሪንግ ቴንስስ ኢምፕሩቪንግ ፍሉዌንሲ። አሁን እንግዲህ ይህንን ማየላችሁ የምናወራው ለኢንትሮዳክሽን ነው እንጂ በደንብ እያንዳንዱን ፓርት ዲቴል ገብተን ምን ያለው ዋይ ማስተሪንግ ቴንስ ኢምፕሩቭስ ፍሉዌንሲ። አሁን የንግግር ክህሎታችንን ለማዳበር ነው ቴንሶች የምናጠናው ማለት። ከዛ ኦቨርቪው ኦፍ ዘ ቲዮሪ ቴንስስ ሌትስ ሴይ ፕሬዘንት ፓስት እና ፊውቸር። እነዚህ ሶስቶቹ ደግሞ ስንት ፓርት አላቸው? አራት ፓርት ቶታል ስንት ይሆናል? 12 ይሆናል ማለት። እንግዲህ የመጀመሪያውን ቴንስ ካታጎሪስ ስናይ እንግዲህ አዝ ሆል ቴንሶች እንደዚህ ማስቀመጥ እንችላለን። ያ ማለት ታይም ፍሬም ብያስቀመጡት ከዛ ቴንስስ ለምሳሌ ፕሬዘንት have four parts. Yes, present simple present, present continuous, present perfect and present perfect continuous. Past ምን እንደዛው simple past, past continuous, past perfect tense and also what past perfect continuous tense. Future simple future, future continuous, future perfect እና future perfect continuous ብለን በአራት ከፍለን ማየት እንችላለን ማለት ነው። በጣም አሪፍ። እንግዲህ የመጀመሪያውን ፓርት ልናየው ነው simple present tense። እንግዲህ እያንዳንዱን ቴንሶች ስናጠና የምናደርገው ምንድነው? የመጀመሪያ ፎርሙን እናያለን። ከዛ በኋላ ዩዜጅ እናያለን፣ ታይም ኤክስፕሬሽን፣ ከዛ ኤግዛምፕል እያደረግን በደንብ ጥርት ባለመልኩ ለማየት እንሞክራለን ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስክጨርስ ድረስ በደንብ በትኩረት መከታተል ነው። ፎርም ሳብጀክት ፕላስ ቤዝ ቨርብ፣ ያ ማለት ሩት ቨርብ ማለት ነው። ሳብጀክት ፕላስ ሩት ቨርብ፣ ኤስ ኦር ኢኤስ ፎር ሂ ሺ ኢት። እዚህ ጋር አሁን ለምሳሌ ሳብጀክት ብዬ ሲንጉላር ሳብጀክት ቦስ ሌትስ ሴይ ሲንጉላር ሳብጀክት፣ ያ ማለት ምን ማለት ነው? ሳብጀክታችን ሺ የስ ኢዝ ኤ ሲንጉላር ሳብጀክት፣ ሂ ኢዝ ኦልሶ ነጠላ ቁጥር ማለት ነው። ኢት አንዳንዴ ደግሞ በስም ልንጠቀም እንችላለን። ለምሳሌ አሌክስ ብንለው ለምሳሌ የስ አስቴር፣ ጥርሲት፣ አስቴር። ኦልዌይስ ቴክስ ዋት ሲምፕል ፕሬዘንት ቴንስ ነው እያየን ያለ ነው። ቨርብ ኢን ዘ ፎርም ኦፍ ኤስ ኦር ዋት ኢ ኤስ። ከዛ ምን ይመጣል? ኮምፕሊመንት ይመጣል ማለት። ይሄ ምንድነው? ፎርሙ ነው ማለት። ሺ ሂ ኢት አሌክስ ኢት አስቴር ብዬ ከዛ ፕላስ ቨርቡ ላይ ኤስ ልጨምር ይችላል ወይም ኢኤስ ልጨምር ይችላል። ቨርቡ ምን እያደረኩት ነው ማለት ነው? ሲንጉላር። ከዛ በኋላ መጨረሻ የአረፍተ ነገሩ ማሟያ ወይም ኮምፕሊመንት ያስፈልገናል ማለት ነው። እሺ ይሄኛው አንዱ የሲንጉላር ሳብጀክት በሚሆንበት ሰዓት የምንጠቀመው ነው ማለት። አሁን ደግሞ ፕሉራል ሳብጀክት ሲሆንስ የሚለውን ደግሞ አብረን እናያለን። እሺ በጣም አሪፍ። ይኸው እዚሁ ላፕቶፕ ላይ እየጻፍኩ ነው ማሳያችሁ። ለምሳሌ ፕሉራል ሳብጀክት ሲሆን ሲባል ደግሞ ዊ ማለት ለምሳሌ እኛ ማለት ነው። እንደምናውቀው ዊ ማለት እኛ ማለት ነው። እሺ እስክሪብቶ ልምረጥ። ዊ yes you they እነዚህ አሁን ፕሉራል ሳብጀክት ናቸው። ያ ፕሉራል ሳብጀክት የሚገልጹ ፕሮናውን ናቸው፣ ተውላጠ ስም ናቸው እንጂ ናውን አይደሉም። ናውን ለምሳሌ አሁን የዊ ስቱደንትስ፣ ፋርመርስ፣ ዶክተርስ እያልን በጣም ብዙ መጠቀም እንችላለን። ፕላስ ምን ይሆናል? ቨርቧን ሩት ቨርብ ማለት ነው። እዚህ ጋር ኤስ ኦር ኢኤስ አንጨምርም። ቨርቧን ከዛ ፕላስ ምን ይሆናል? ኮምፕሊመንት የአረፍተ ነገር ማሟያ ማለት ነው። ለምሳሌ ስቱደንትስ ብለን ቨርቧን ነው የምንጠቀመው። ፋርመርስን ብለን ምንድነው የምንጠቀመው? ቨርቧን ነው የምንጠቀመው ማለት ነው። አሁን በዚህ መሰረት እያንዳንዱን ጥያቄ ስትሰሩ በጣም ቀላል ይሆናል። ፎርሙን እንዳትረሱ። እሺ ይሄን ላጥፋውና አሁን ቀጥታ ወደ እንትናችን እንገባለን ማለት ነው። እሺ ሌላኛው ኮንሰፕት ታይም ኤክስፕሬሽን ያስፈልገናል። ስለ ሲምፕል ፕሬዘንት ቴንስ ስናወራ ታይም ኤክስፕሬሽን አለ። ለምሳሌ ኦልዌይስ የሚል ቃል ካያችሁ ዘ ሴንቴንስ መስት ቢ ዋት ሲምፕል ፕሬዘንት ቴንስ። ለምሳሌ ኦልዌይስ የሚል ካያችሁ ዩዥዋሊ፣ ኤቭሪዴይ፣ ኦፍን የሚሉ ቃላቶች ካሉ እነዚህ አድቨርብስ ኦፍ ፍሪኩዌንሲ ልንላቸው እንችላለን። እና እንደዚህ አይነት ቃላቶችን ካያችሁ አረፍተ ነገሩ ምንድነው ማለት ነው? ሲምፕል ፕሬዘንት ቴንስ ነው ማለት ነው ኮምፕሊት። ከዛ በኋላ ይሄ ታይም ኤክስፕሬሽን ነው። ኤግዛምፕልስ ለምሳሌ ኤግዛምፕል ስናይ እንግዲህ ሁለት ለምሳሌ ምንና ምን አንድ ላይ የያዘ መሆን አለበት፣ ፎርሙን እና ታይም ኤክስፕሬሽን። እስኪ የመጀመሪያው ኤግዛምፕል አይ ኦልዌይስ አይ ኢዝ ዘ ሳብጀክት ኦፍ ዚስ ሴንቴንስ ኤንድ ኦልዌይስ ኢዝ ዘ ታይም ኤክስፕሬሽን ኦፍ ዚስ ሴንቴንስ። የስ ድሪንክ ኢዝ ዘ ቨርብ ኦፍ ዚስ ሴንቴንስ። አይ ኦልዌይስ ይኸኛውን አይ አለ። ከዛ በኋላ ምን ነው መውሰድ ያለበት ብያቸዋለሁ? ቨርቧን ያ ማለት ሩት ቨርቡን ነው የሚወስደው ማለት ቨርቧን። አሁን ቨርብ ስናስቀምጥ ቨርብ 1 ቨርብ 2 ቨርብ 3 እያልን እናስቀምጣለና ያ ማለት የሩት
ሩት ቨርብ ከዛ ፓስት ከዛ ፓስት ፓርቲሲፕል ፎርሙ ማለት ነው። ስለዚህ አይ ኦልዌይስ ድሪንክ ኮፊ ኢን ዘ ሞርኒንግ ጠዋት ሁሌም ጠዋት ቡና እጠጣለሁ። እንግዲህ የቡና ሱስ ያለበት ሰው ጠዋት ምን ይላል? ሁሌም ቡና ይጠጣል ማለት ነው። ስለዚህ ሀቢቹዋል ሀቢቱ ነው ወይም ሀቢቹዋል አክሽኑ ነው ማለት ነው። አንድ ሁለተኛ ሺ ዩዥዋሊ ጎስ ቱ ዘ ጂም ኦን መንዴይስ። ለምሳሌ አሁን ሺ ብላችሁ አረፍተ ነገር ስትጽፉ ሺ ጎ ብትሉ አሁን ሺ ጎ ቱ ዘ ጂም ኦን መንዴይስ ብትሉ አሁን እዚህ ጋር አረፍተ ነገሩ ምን ሆነ? ግራማቲካሊ ሮንግ ሴንቴንስ ነው የመሰረታችሁት ወይም ደግሞ ግራማቲካሊ ኤረር አለ ማለት ሺ ጎ። ለምሳሌ ሂዱ ብትሉ አሁን ለምሳሌ ሂዱ ዳዝ ማለት ሲገባችሁ ሂዱ ብትሉ አሁን ሂዱ ሂዝ ሆምወርክ ብንል አሁን ስህተት ነው ማለት ሂ ዳዝ ሂዝ ሆምወርክ ብንል ግን ልክ ነው። አረፍተ ነገሩ ምን ይሆናል? ኮሬክት ሴንቴንስ ትመሰርታላችሁ ማለት ነው። ስለዚህ አሁን ሂዱ ብላውን ይሄ ግራማቲካሊ ሮንግ ይሆናል ማለት ነው። አሪፍ በደንብ እያስተዋላችሁ እሺ። ዘይ ኦፍን ፕላይ አሁን ለምሳሌ እዚህ ጋር ዘይ የሚለው ምንድነው? ዘ ሳብጀክት ኢዝ ፕሉራል። ሶ ይሄኛው ሳብጀክቱ ፕሉራል ስለሆነ ብዙ ቁጥር ስለሆነ የሚወስደው ቨርብ ምን ይሆናል ማለት ነው? ብዙ ቁጥር ፕላይስ አለም ማለት ነው። ፕላይ ዘይ ኦፍን ፕላይ ፉትቦል አፍተር ስኩል። ስለዚህኛው ምንም አያስጨንቀን። ይሄኛው ዘ ኮምፕሊመንት ኦፍ ዘ ሴንቴንስ የአረፍተ ነገሩን ማሟያ ነው እንጂ ቴንሱ ላይ ብዙም ሊያስጨንቀን አይገባም። ዘይ ኦፍን የሚለው ቃል ምን ያመለክተናል? አረፍተ ነገሩ ሲምፕል ፕሬዘንት ቴንስ መሆኑን የሚያመለክተን ወርድ ነው ማለት ነው። አይ እሺ ዊ ወርክ ቱ ወርክ ኤቭሪ ዴይ። እነሱ ዊ ማለት እኛ ማለት ነው። ይሄው ዊ የሚለውን ፕሉራል ሳብጀክት ነው። ስለዚህ ወርክ የሚለው ሩት ቨርብ ነው። ያ ማለት ምን ማለት ነው? ዊ ወርክስ አንልም። ዊ ወርክስ በጭራሽ አይባልም። ዊ ወርክስ ቱ ወርክ ኤቭሪ ዴይ ብንል የመሰረተ ነው አረፍተ ነገር ምን ይሆናል? ሮንግ ይሆናል ማለት ነው። አሪፍ አሁን ፕሬዘንት ኮንቲኒየስ ቴንስ ቀጥታ ወደ ሁለተኛው የሲምፕል ፕሬዘንት ቴንስ ፓርት ደግሞ እንሄዳለን። ይሄኛውን ልክ እንደ ቅድሙ ነው የምናየው። ፎርም ሳብጀክት ፕላስ አም ኢዝ አር ፕላስ ቨርብ ኢን ዘ ፎርም ኦፍ አይ ኤን ጂ። በደንብ እዩልኝ። መጀመሪያ ሁሌም ስታጠኑ ከፎርም ጀምሮ። ፎርም ማለት እንግዲህ ማትስ እና ፊዚክስ ስናጠና የምናስቀምጠው ፎርሙላ እንደማለት ነው። የእንግሊዝኛ ደግሞ ፎርም እንለዋለን። እያንዳንዱ ቴንስ ምን አለው? ፎርም አለው ማለት ሳብጀክት ቨርብ አግሪመንቱን የጠበቀ። ስለዚህ ሳብጀክት ፕላስ አም ኢዝ አር ፕላስ ቨርብ ኢን ዘ ፎርም ኦፍ አይ ኤን ጂ። ሳብጀክቱ ሁለት አይነት ይሆናል ማለት ሳብጀክቱን ሰፓሬት አድርጋችሁ ነው የምታዩት። ሲንጉላር ሳብጀክት ሲሆን እና ፕሉራል ሳብጀክት ሲሆን። ለምሳሌ አሁን ሲንጉላር ሳብጀክት ሲሆን ስንል ሺ የስ ሺ ሂ አይ ኖ ኢት ይቅርታ፣ አይ ከሆነ ፕሉራል ስለሆነ አይሆንም። ኢት ኦልዌይስ ቴክስ ዋት ኢዝ የስ ኢዝ። አር ብንል አሁን ከነዚህ ፊት ለፊት አር ብናስቀምጥ ሺ አር ሂ አር ኢት አር ብንል አረፍተ ነገራችን ምንድነው የሚሆነው ማለት ነው? ስህተት ነው የሚሆነው ማለት ነው። ሺ ሂ ኢት ፕላስ ኢዝ ፕላስ ዋት ቨርብ ከቨርቡ ላይ ምን መጨመር? ዊ አድ አይ ኤን ጂ ፎርም ፍሮም ዋት ዘ ጊቭን ቨርብ ከተሰጠን ቨርብ ላይ ምን እንጨምራለን? አይ ኤን ጂ ፎርም እንጨምርበታለን ማለት። ከዛ በኋላ ኮምፕሊመንት ይመጣል ማሟያ። እሺ ለምሳሌ ይሄው አረፍተ ነገር እንዳለ እነዚህ ተቀምጠው ለምሳሌ አበበ፣ አስቴር፣ አለሙ፣ ትርሲት ምናምን የሰው ስም የኢንዲቪጁዋል ስም የምትጠሩ ከሆነ ስትጠቀሙ ምን ይሆናል ማለት ነው? አለሙ ኢዝ፣ አስቴር ኢዝ፣ ትርሲት ኢዝ እያላችሁ ትሄዳላችሁ ማለት ነው። አይ በደንብ አንደርስታንድ በደንብ እያዳመጣችሁ በተለይ ኖት የምትይዙ ልጆች ካላችሁ እርግጠኛ ነኝ በደንብ ትረዱኛላችሁ ብዬ አስባለሁ። እሺ አሁን ይህንን በዚህ እንጨርስና ከዛ ወደ ሳብጀክቱ ፕሉራል ብናደርገው የሚለውን ደግሞ እኔ ሳብጀክታችንን አሁን ዳይሬክትሊ ፕሉራል ልናደርገው ነው። እዚሁ ላይ እንዳለ የነበረውን ልንቀይረው ነው ማለት ነው። በጣም አሪፍ። እሺ አሁን እዚህ ጋር ይሄው ልቀይረው ነው። ስክሪፕቱ ላብረውና ለምሳሌ ዊ ሌትስ ሴይ ፎር ኤግዛምፕል ዊ ዩ ዘይ የስ ዘይ እነዚህ በቃ የተለመዱ ምኖች ናቸው፣ ፕሮናውን ናቸው፣ ተወላጠ ስሞች ናቸው። እንደገና ስቱደንትስ፣ ፋርመርስ፣ የስ ሌክቸረርስ፣ በጣም ብዙ ቃላቶች ቲቸርስ እያላችሁ ብዙ ስሞችን ብጠሩ እነዚህ ደግሞ ፕሉራል ስለሆኑ የሚወስዱት በእንትን ራሱ ምን ይሆናል ማለት ነው? ዊ ዩ ዘይ ፕላስ አር። አሁን ፕሬዘንት ኮንቲኒየስ ቴንስ ላይ ነው ያለነው። አር ፕላስ ቨርብ ኢን ዘ ፎርም ኦፍ ዋት አይ ኤን ጂ የስ። አሁን የኛ ታርጌት ምንድነው? መጀመሪያ የተሰጠ ሳብጀክት ፕሉራል ነው ሲንጉላር ነው የሚለውን እለያለሁ። አንድ ከለየው በኋላ ከፕሉራል ሳብጀክት ቀጥሎ የሚመጣው ፕሬዘንት ኮንቲኒየስ ፎርም ከሆነ አር ነው። ከዛ ቀጥሎ ቨርብ ኢን ዘ ፎርም ኦፍ አይ ኤን ጂ አለቀ። ግን እዚህ ጋር አሁን አንድ የምትይዙት ነገር አም ግን ሲሆን ማለት አይ ከሆነ ፕላስ አም ፕላስ ቨርብ ኢን ዘ ፎርም ኦፍ አይ ኤን ጂ ነው። ለምሳሌ አሁን ምን ትላላችሁ? አይ አም ስቱደንት የስ ተማሪ። እናንተ አሁን ለምሳሌ ተማሪ የሆናችሁ ከሆነ የምታዳምጡኝ አይ አም ስቱደንት ትላላችሁ። የስ በአብዛኛው የኔ ቻናል የሚያየው ተማሪ ስለሆነ ያው ተማሪ ናችሁ ብዬ ስለማስብ ማለት ነው። መምህሩ ነው ምናምን የሚያዳምጠኝ የለም። እሺ አሁን ከዚህ በኋላ ወደ ምን እንሄዳለን? ታይም ኤክስፕሬሽን እናያለን። ከዛ በኋላ ሁለቱን ፎርሙን ያዝን፣ ታይም ኤክስፕሬሽኑን አለን። ከዛ ኤግዛምፕል አይተን ወደ ሌላኛው የቴንስ ፓርት ደግሞ ሽፍት ማድረግ እንችላለን ማለት ነው። አሪፍ። እንግሊዘኛ እንደዚህ አድርጋችሁ ካጠናችሁት ግራመር እርግጠኛ ነኝ በደንብ ነው የምትሰሩት። ኢቨን የግራመር ጥያቄዎችን አስቱም እንደዚህ አድርጋችሁ የምታጠኑ ከሆነ ማለት ነው። ሪኮመንድ ማድረጋችሁ ነገር ግን በደንብ እንደዚህ አጥኑት፣ ካልሆነ ይከብዳል። እኔ ልጆችን አስጠንቻለሁ እና ኮሚኒኬሽን እስኪላቸው በጣም ጎበዝ ሆኖ ግራመሩ ላይ ይቸገራሉ። ለምን? እንደዚህ አድርገው ፎርሙን ስለማያጠኑት ማለት ነው። እሺ ታይም ኤክስፕሬሽን ለምሳሌ ፕሬዘንት ኮንቲኒየስ ቴንስ ሲሆን በፕሬዘንት ኮንቲኒየስ ቴንስ ጊዜ ታይም ኤክስፕሬሽን አለ። ታይም ኤክስፕሬሽን
the word which indicates the sentence is written in the form of what present continuous tense ለምሳሌ now አሁን ማለት ነው now yes at the moment በዚህ ሰዓት currently today ማለት ዛሬ ማለት ነው። እሺ እነዚህን ታይም ኤክስፕሬሽኖች በደንብ ያዙ። እኔ የምሬን ነው። እነዚህን ቃላቶችን በደንብ ከለያችኋቸው በቃ ፈተና ላይ አትሸውዱ። መጀመሪያ ፎርም ጥርት አድርጋችሁ ትይዛላችሁ። ከፎርም ወደ ምን መጣችሁ? ታይም ኤክስፕሬሽን። ከታይም ኤክስፕሬሽን ምን አለ? ኤግዛምፕል አለቀ። በቃ ኤግዛምፕል ፕራክቲስ አደረጋችሁ ማለት ከዛ በኋላ ሄዳችሁ ብላንክ ስፔስ መልቲፕል ቾይስ ጥያቄዎች ምናምን መስራት። ከዛ ኤግዛምፕል ስናይ he is studying now ነው። ለምሳሌ እዚህ ጋር ምሳሌው ላይ ስንሄድ he ምንድን ነው? ሲንጉላር ሳብጀክት ነው ብያችኋለሁ። ከዛ ሲንጉላር ሳብጀክት ሲሆን ደግሞ ከሲንጉላር ሳብጀክት ፊት ለፊት ለፕሬዘንት ኮንቲኒየስ የሚመጣው ወርድ ምንድነው? is ነው። ዘን what studying study is changed into what study is the root verb when we add the ing form plus ing form ስናደርገው ምን ይሆናል ማለት ነው? studying ይሆናል ማለት ነው። አለቀ። now is what the time expression of what the sentences what the given sentences written in the form of what present continuous tense መሆኑን ያሳየናል ማለት ነው። አሪፍ። ከዛ I am working at the moment በዚህ ሰዓት ስራ እየሰራው ነው። I am working at the moment ቅድም ነግሬያችሁ ነበር። እንግዲህ ፕሉራል ሳብጀክት ተብላ ነው በአብዛኛው የምትታሰበው፣ ግን I am working at the moment እደግመዋለሁ። ለምሳሌ IR ብትሉ አሁን ግራማቲካሊ ሮንግ ነው። IR ለምሳሌ አሁን I blank working at the moment የሚል ያው ተማሪ ስለሆናችሁ ግዴታ የመልቲፕል ቾይስ ምናምን ጥያቄ ልትጠየቁ ስለምትችሉ ወይም ብላንክ ስፔስ መያዝ አለባችሁ። ኮሚኒኬሽን ላይ በአብዛኛው ብዙም እስክትለማመዱ ድረስ አትጨነቁ። ዋናው ማስተላለፍ ያለባችሁ መልእክት ነው እንጂ ኮንፊውዝድ ካልሆናችሁ በስተቀር ምንም ስለ ስትራክቸሩ ምናምን መጨነቅ አይጠበቅባችሁም። ዋናው ማስተላለፍ የፈለጋችሁትን መልእክት በኮንፊደንስ ማስተላለፍ ነው። ከዛ በኋላ ሳብጀክት ቨርብ አግሪመንት ምናምን የምንለው ነገር በደንብ እየለመዳችሁ ትመጣላችሁ። ምንም ችግር የለም። ግን መልቲፕል ቾይስ ጥያቄ ስትመልሱ ግን ሩሉን ማወቅ አለባችሁ ማለት ነው። ለምሳሌ አይ አር ብትለዋን ግራማቲካሊ ሮንግ ሴንቴንስ ነው የመሰረታችሁት። ሺ ፕላስ ለምሳሌ ሺ አር ብትሉ ማውን ምን ይሆናል? ግራማቲካሊ ሮንግ። አንዳንዴ ስጠሩት ራሱ የሆነ ካፋቸው ስታወጡት ራሱ ስህተት መሆኑ ይታወቃል። ሺ አር አይ አር አይ አም ሺ ኢዝ ያው እንግዲህ እኔ ትንሽ የሆነ በተለያየ መንገድ ገለጹ እያልኩ ሰዓቱን ደቂቃችሁን ብዙ ልወስድባችሁ እችላለሁ፣ ግን እንደዚህ ካልተረዳችሁ ደግሞ ስለሚከብድ ነው። ዘይ አር ከረንትሊ ዋቺንግ ኤ ሙቪ። አሁን የመጀመሪያ ትኩረታችሁ ሳብጀክት ላይ ነው። ሳብጀክታችን ዘይ ነው። ዘይ ኢዝ ኤ ፕሉራል ሳብጀክት። ስለዚህ ዘይ የሚለው ምንድነው? which is plural። ከሱ ቀጥሎ የሚመጣው ምን ይሆናል ማለት ነው? ኢዝ ነው አር ነው አም ነው ስትሉ ማን ይሆናል? አር። ዘይ አር ከረንትሊ ኢዝ ዘ ታይም ኤክስፕሬሽን ኦፍ what present continuous tense watching yes እዚህ ጋር ነው watching they are currently watching a movie። አሁን ምን እያዩ ነው? ፊልም እንበለው ፊልም እያዩ ነው። yes ስለዚህ watching አሁን they are currently watch ግራማቲካሊ ሮንግ ይሆናል። ing ፎርም ከአር ቀጥሎ ing ፎርም ካልመጣ እንዲሁ አረፍተ ነገሩ በፓሲቭ ቮይስ የተገለጸ ካልሆነ በስተቀር they are currently watch ብትለዋን ግራማቲካሊ ሮንግ ሴንቴንስ ነው የሚሆነው አረፍተ ነገራችሁ ማለት ነው። እሺ she is cooking today ዛሬ እያበሰለች ነው። she is cooking today yes she is a singular subject it must take what is ከዛ cooking የሚለው ሩት ቨርቡ ኩክ ነው። ከዛ ወደ ing ፎርም ስትቀይሩት ጀረንድ ፎርም ስታደርጉት cooking ይሆናል። she is cooking today አሪፍ። present perfect tense ሲሆን አሁን present perfect tense ፈጣን ለማለት ሞክራለሁ። present perfect tense መጀመሪያ ፎርሙን ነው የምናየው። present perfect form subject have or has plus past participle form of the verb። እዚህ ጋር በደንብ ይብሊ። ለምሳሌ ፎር ሲንጉላር ሳብጀክት እና ፕሉራል ሳብጀክት ብዬ ላስቀምጥ ነው። ለምሳሌ ሲንጉላር ሲሆን እያወራው ስለሆነ ችግር የለውም። ሲንጉላር ሳብጀክት let's say she yes he it yes አስቴር አለሙ or student ፕላስ what የትኛውን ነው የሚወስደው? ሀብን ነው ሀዝን ነው ስንል ሀብን ሀዝን ነው የሚወስድ። ሶሪ ሀዝን። ለምን she he it አስቴር student are what all of them are singular subjects so they must take what a singular verb። አሁን እዚህ ጋር ሲንጉላር ቨርብ እንደሚወስዱ መረዳት ነው። ይሄኛው አሁን ሀብ ስንል ቨርብ ቱ ቢ ነው ወይም ጀስት ኢንዳክሽን ቨርብም መውሰድ እንችላለን። ከዛ ሀዝ አለ እዚህ ጋር። ከዛ ሀዝ ብለን መቼም ቨርብ ስሪ እንደምናስቀምጥ እንዳትረሱ። ቨርብ ስሪ ፓርቲሲፕል ፎርሙ ዘ ቨርብ ማለት ነው። ሺ ሂ ኢት አስቴር ስቱደንት ፕላስ ሀዝ ፕላስ ቨርብ ስሪ። እሺ ይሄኛውን እንዳለሳል እዚሁ እያለው ፕሉራል ብናደርገው ይሄኛውን ወደ ፕሉራል ቀየርኩት ምን ይሆናል ማለት ነው? ሀብ ይሆናል ማለት ነው። ልክ ይሄንን ሙሉ አጥፍቼ እዚህ ጋር እዚህ ጋር ምን ባደረገው ይሄኛውን ለምሳሌ yes they and also you
ሃብ አይ ራሱን ሃብ ነው የምትወስደው። እዚህ ጋር ምን ይሆናል? ሃብ ይሆናል። ሃዝ የነበረው ወደ ሃብ ይቀየርና ከዛ ቨርብ ስሪ አዝ ኢት ኢዝ ታስቀምጣላችሁ ማለት ዊ ሃብ፣ ዘይ ሃብ፣ ዩ ሃብ፣ አይ ሃዝ አይባልም። አሁን አይ ሃዝ ብላችሁ ብታወሩ ምናምን አይ ሃዝ ብትለዋም ግራማቲካሊ ሮንግ ሴንቴንስ ነው ምን ያደረጋችሁት የመሰረታችሁት ማለት ነው። በቃ የሆነ እንደ ቀልድ አይነት እያደረጋችሁ ያዙት። ብዙም ያን ያክል የሚከብድ አይደለም። ወይ ይቅርታ፣ ቆይ ማጥፋት አለብኝ። እሺ ይሄ ላጥፋና ካሁን ወደ ታይም ኤክስፕሬሽኑ እንሄዳለን ማለት ታይም ኤክስፕሬሽን አለው ወይስ የለም? ታይም ኤክስፕሬሽኖቹን ደግሞ ማወቅ አለባችሁ። እሺ ታይም ኤክስፕሬሽንስ ሌትስ ሴይ ኦልሬዲ፣ ጀስት፣ የት፣ ኤቨር፣ ኔቨር፣ ረሰንትሊ። በቃ እነዚህን ካወቃችሁ እነዚህን ቃላቶች በደንብ ከያዛችሁ ኦልሬዲ፣ ጀስት፣ የት፣ ኤቨር፣ ኔቨር፣ ረሰንትሊ እነዚህ ሞስት ፕሮባብሊ የሚገኙት ምን አይነት አረፍተ ነገር ላይ ነው? ፕሬዘንት ፐርፌክት ቴንስ ፎርም በሱ ፎርም ከተጻፈ አረፍተ ነገር ላይ ነው እንጂ ሌላ ቦታ ሞስት ፕሮባብሊ አይገኙም ማለት። እሺ ኤግዛምፕልስ፣ አሁን ኤግዛምፕልስ እና ይቀላል ነው። እሺ አይ ሃቭ ኦልሬዲ ፊኒሽድ ማይ ሆምወርክ፣ አይ ሃቭ ኦልሬዲ ፊኒሽድ ማይ ሆምወርክ። የስ ለምሳሌ እዚህ ጋር ሳብጀክታችን አይ ነው። ከዛ ከአይ ቀጥሎ ምን ብያቸዋለሁ? አይ ኦልዌይስ ቴክ ዌን ዊ ዩዝ አይ ኢን ዘ ፕሬዘንት ፐርፌክት ቴንስ ኢት መስት ቴክ ዋት ሃዝ ሶሪ ሃቭን ትወስዳለች ማለት። ከዛ ቨርብ ስሪ እናደርጋለን። አይ ሃቭ ኦልሬዲ። እዚህ ጋር ደግሞ እንዲሁም አቀማመጡ ራሱ በታይም ኤክስፕሬሽኑ በምንና በምኑ መካከል ነው የሚሆነው። ይሄ ለምሳሌ ጃምብል ሴንቴንስ ነው ምናምን ወይም ደግሞ ይሄ አረፍተ ነገርን አስተካክሎ መጻፍ አንዳንዴ ልትጠየቁ ትችላላችሁ። አይ ሃቭ ኦልሬዲ ፊኒሽድ። ለምሳሌ አይ ሃቭ ፊኒሽድ ኦልሬዲ ብትለዋል አረፍተ ነገሩ ምን ይሆናል? ስህተት ይሆናል ነው። አይ ሃቭ ኦልሬዲ ፊኒሽድ ማይ ሆምወርክ። የስ እዚህ ጋር ሃቭ አለ። ከዛ ፊኒሽድ ቨርብ ስሪ፣ ሃቭ ፕላስ ቨርብ ስሪ ማለት ነው። አሪፍ። እሺ ሺ ሃዝ ጀስት አራይቭድ። የስ እዚህ ጋር ሺ አለ። ከዛ ሃዝ ሺ ኢዝ ዋት a singular subject, it must take what the action verb or the verb to be has ከዛ just time expression አለ arrived። አሪፍ። እሺ have you ever visited London? አሁን ደግሞ እንዴት ነው ፕሬዘንት ፐርፌክት ቴንስን በኩዌሽነር in the form of question ስንጠቀም ማለት ወይም ደግሞ ኢንተሮጌቲቭ አድርገን ስንጠቀም ጥያቄ ለመጠየቅ ስንጠቀም have you ever visited London? have you ever visited London? yes አሁን እዚህ ጋር ለምንድን ነው በሀብ የጀመረው? አሪፍ። ይሄኛው ሳብጀክታችን ምን ስለሆነ ነው? ዩ ስለሆነ። ለምሳሌ እዚህ ጋር አሁን ምን ባደረገው ሃዝ ሺ ኤቨር ቪዚትድ ለንደን ሊሆን ይችላል። እንደዛ ሃዝ አስቴር ቪዚትድ ለንደን ወይም ደግሞ ይቻላል ማስገባት ትችላላችሁ፣ ግን ሃዝ ነው የሚሆነው። እሺ ዘይ ሃቭ ረሰንትሊ ሙቭድ ቱ ኤ ኒው ሃውስ። የስ ዘይ ዊች ኢዝ ዋት ኤ ፕሉራል ሳብጀክት ዘን ቴክስ ሃዝ ከዛ ረሰንትሊ አለ ሙቭድ። እዚህ ጋር ማየት ያለባችሁ ዘይ ዋት ምን አለ ሃብ አለ። ከዛ ረሰንትሊ ታይም ኤክስፕሬሽን ነው። ከዛ ሙቭድ ቱ ኤ ኒው ሃውስ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ የሚለውን እናይና እንጨርሳለን ማለት ነው። እሺ እዚህ ጋር ለምሳሌ ፎርሙ ምንድን ነው? ሳብጀክት ፕላስ ቅድም ፕሬዘንት ፐርፌክት ብቻ ሲሆን ምን ነበር? ሳብጀክት ፕላስ ሃዝ ኦር ሃብ ፕላስ ቨርብ ስሪ ነው ብለን ነበር። አሁን ደግሞ ምን ይሆናል? ሳብጀክት ፕላስ ሃብ ኦር ሃዝ ከዛ ፕላስ ቢን ታደርጉታላችሁ። ሃብ ቢን ሃዝ ቢን ከዛ ምን ይሆናል? ቨርብ ኢን ዘ ፎርም ኦፍ አይኤንጂ መጠቀሙን ትተውትና ወደሚቀየራል ቨርብ ኢን ዘ ፎርም ኦፍ አይኤንጂ ይሆናል ማለት እሺ ታይም ኤክስፕሬሽን በዚህ ሰዓት ፎር ሲንስ ኦል ዴይ ሌትሊ ፎር ሲንስ ኦል ዴይ ሌትሊ። እንግዲህ እያንዳንዱን አድቨርብስ ኦፍ ፍሪኩዌንሲ አድቨርብስ ኦፍ ማነር አሴ ፕሪፖዚሽን ምናምን ከፈለጋችሁ ደግሞ በሌላ ቪዲዮ ልሰራላችሁ እችላለሁ። እሱን እናንተ በተለይ ይከብደናል ብላችሁ የምታስቡትን ርዕስ ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ። ቪዲዮውን እስከ መጨረሻው አይታችሁት ከወደዳችሁት ማለት ነው። እሺ ኤግዛምፕል ለምሳሌ አይ ሃቭ ቢን ሪዲንግ ፎር 2 hours። የስ አሁን ለምሳሌ አይ ሃቭ ቢን በደንብ አስተውሉ። አይ ሃቭ ቢን ሪዲንግ ፎር 2 hours ለምን ያክል ሰዓት? ለ2 ሰዓት ያክል። አይ ሃቭ ቢን ሪዲንግ ፎር 2 hours ኤንድ ኦልሶ ሺ ሃዝ ቢን ወርኪንግ ሲንስ ሞርኒንግ። የስ አሁን እዚህ ጋር ዋት ዘ ዲፈረንስ ቢትዊን አይ ኤንድ ሺ? አይ ቴክን አስ ዋት ኤ ፕሉራል ሳብጀክት በት ሺ ኢዝ ቴክን አስ ኤ ሲንጉላር ሳብጀክት። ይሄኛው እንደ ነጠላ ቁጥር ነው የሚወሰደው፣ ይሄኛው ደግሞ እንደ ብዙ ቁጥር ስለሚወሰድ ነው። ሺ ሃዝ ቢን ወርኪንግ ሲንስ ሞርኒንግ ሺ ሃዝ ቢን ወርኪንግ ሲንስ ሞርኒንግ። ለምን ታይም ኢንዲኬተራችን እዚህ ጋር ማለት ታይም ኤክስፕሬሽናችን ሲንስ እዚህ ጋር ፎርሙስ ሺ ፕላስ ሃዝ ፕላስ ቢን ፕላስ ቨርብ ኢን ዘ ፎርም ኦፍ አይኤንጂ which is what working right they have been playing all day they have been playing all day they which is a plural subject ያ ማለት ብዙ ቁጥር ነው። ከዛ ሃቭን አስከተለ ከዛ ቢን አለ playing ያው play የነበረው verb play which is a root verb when we add ing it must change what playing ወደሚል ይቀየር ብለን መቀየር እንችላለን ማለት ነው። ማለት እሺ ሌላው we have been talking lately ሚላለ ሌላ ፓስት ሲምፕል ቴንስ ደግሞ እሱም እንደዚህ ሰፊ ጊዜ ስለሚወስድ በሌላ ቪዲዮ መለስበታለሁ። ይህን ቪዲዮ እስከ መጨረሻው አይታችሁ ከወደዳችሁት ግን ፕሊዝ ለሌሎች ልጆች ቻናሉ እንዲዳረስ ሰብስክራይብ አድርጉ፣ እንዲሁም ላይክ ማድረግም እንዳትረሱ።
ኮሜንት ሴክሽን ላይ ደግሞ ኤኒ አስተያየት ካላችሁ መጻፍ ትችላላችሁ።